የልማት ስራዎችን ለማስመረቅና ለመመልከት ወደ አማራ ክልል ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ የተያዙ የልማት ፕሮጀክቶችን በጥራትና በተያዘላቸው ጊዜ እንዲጠናቀቁ መልእክት አስተላልፈዋል። የልማት ፕሮጀክቶችን በሚመለከትም የመስኖና ቆላማ አካባቢ ሚኒስትር ኢንጂነር ኢሻ መሐመድ፣ የውሃና ኤነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ እንዲሁም የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን የፕሮጀክቶችን አፈጻጸም ሪፖርት አቅርበዋል። የመስኖና ቆላማ አካባቢ ሚኒስትር ኢንጂነር ኢሻ መሐመድ በዚሁ ጊዜ እንዳሉት የመገጭ ግድብ ፕሮጀክት ያለ በቂ ጥናት ከረጅም ዓመታት በፊት መጀመሩን ጠቅሰዋል። በፕሮጀክቱ ግንባታ ሂደት ላይ ያጋጠመው የአፈር መሸራተትም አፈጻጸሙን ወደኋላ እንዳጓተተው ተናግረዋል። ያጋጠመውን የአፈር መሸራተት ችግር በማስተካከል የግንባታ ስራው እየተከናወነ መሆኑንም ገልጸዋል። ጊዜ እንደሚወስዱ ታሳቢ ሳይደረግ ፊዚቢሊቲውን በትክክል ሳይታይ ያለቀ ዲዛይንም ሳይያዝ በ2002 ምርጫ አካባቢ የተጀመረ ፕሮጀክት ስለነበረ በቂ ዝግጅት ያልተደረገበት እንደ ሀገርም ትልቅ ልምድ ሊወሰድበት የሚገባ ፕሮጀክት ሆኖ አግኝተነዋል። ከዚህ በመነሳት የነበረውን ከአምስት ዓመት በኋላ የተጀመረው በአጠቃላይ የነበሩ ሁኔታዎች ከታየ በኋላ አሁን ያለንበት ደረጃ ወደ 78% ደርሶ ነበር ከአፈሩ ከመናዱ በፊት። አሁን ግን ወደ 68% ደርሷል ማለት ነው። በተደረገው ማስተካከያ የተናደው አፈር ወጥቶ በድጋሚ ብሌንድ እየተደረገ በሚፈልገው ኳሊቲ ወደ እየተሰራ ይገኛል። የውሃና ኤነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ በበኩላቸው የመገጭ ግድብ ፕሮጀክት እስኪጠናቀቅ ለከተማው ሕዝብ ውሃ ማቅረብ የሚችሉ 3 ትላልቅ የውሃ ጉድጓድ ቁፋሮ መከናወኑን አውስተዋል። ነገር ግን የውሃ ማስተላለፊያው መስመር ከዲዛይን ጋር ያለው ስራ በመጓተቱ ምክንያት አገልግሎት መስጠት እንዳልተቻለ ነው የተናገሩት። አሁን ላይ ከክልሉ መንግስት ጋር በመተባበር ችግሩን ለመቅረፍ እየተሰራ ስለመሆኑም ነው ያብራሩት። ትልቁ ችግራችን ሳንሰራ የቆየ ነው። በተለያየ ምክንያት እነዚያ ፓምፕ ቴስቶች አልተደረጉም። ጉድጓድ ቴስት ካልተደረገ የፓምፕ ዲዛይን፣ የፓይፕ ዲዛይኖች ባለማለቃቸው ጊዜ ወስዶብናል። አሁን እሱ ጉዳይ አልቋል። በእያንዳንዱ ጉድጓድ ላይ መገጠም ያለበት የፓምፕ አይነት እና መገጠም ያለበት የቧንቧ አይነት ተለይቷል። ወደ 6 ኪሎ ሜትር ቧንቧ ያስፈልጉናል። እሱን ከአማራ ክልል የቧንቧ ፋብሪካ አላቸው ባህር ዳር ላይ ተነጋግረናል። ኤችዲፒ ፓይፕ ይመረትና በቅርብ ጊዜ ወደዛ እንዲጓጓዝ ማድረግ ነው። እንግዲህ አሁን ያሉን 3 ጉድጓዶች በትንሹ ወደ 40 ሊትር ፐር ሰከንድ ስለምናገኝ እነሱን እንኳ ወደ ስራ ብናስገባ ከፍተኛ አስተዋጽኦ ያበረክታል። የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን የአዘዞ ጎንደር መንገድ ግንባታ አፈጻጸም 60.8% ላይ መሆኑን ጠቁመዋል። ዳይሬክተሩ አያይዘውም ቀሪ ስራዎችን በቀጣይ ወራት ውስጥ ለማጠናቀቅ እየተሰራ መሆኑን ነው ያስረዱት። የቀረውን 33.57% የፕሮጀክቱን ስራ በቀጣይ ወራት ለማጠናቀቅ እቅድ አስቀምጠናል። ይህ የቀረው የመንገድ ክፍል በአዘዙ ሳይድ ያለውን እየጨረሰ ወደ ጎንደር ከተማ መሀል የሚገባ የመንገድ ክፍል ነው የሚሆነው። በአጠቃላይ ወደ 4 ኪሎ ሜትር አካባቢ ላይ ነው ስራው አሁን ላይ ኮንሰንትሬትድ አድርጎ እየተሰራ የሚገኘው። 4 ኪሎ ሜትሩ ላይ ከፍተኛ የሆኑ የስትራክቸር እነዚህ አቃፊ ግንብ የምንላቸውን ስራዎችን ማከናወንን ይጠይቃል። በጣም ከፍ ያለ ስራን መስራትን ይጠይቃል። ተያያዥ የሆኑ ሌሎች ስራዎችን ስራውን ከመጨረስ አኳያ መስራትንም ጭምር የሚጠይቅ እንደሆነ በደንብ አድርገን ነው ታርገናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራዊ ለውጡ በፊት ተጀምረው የቆሙ በርካታ የልማት ፕሮጀክቶችና የብድር ዕዳ ጫና የለውጡ መንግስት ወደ አመራርነት ሲመጣ የተቀበላቸው የኢኮኖሚ ስብራቶች መሆናቸውን ነው የተናገሩት። መንግስት በአንድ በኩል ዕዳ እየከፈለ በሌላ በኩል ደግሞ የቆሙ ፕሮጀክቶችን ለመቅረፍ በርካታ ስራዎችን እየከወነ መሆኑን ጠቁመዋል። ከተጀመረ 15 ዓመታትን ያስቆጠረው የመገጭ ግድብ ፕሮጀክትም በዚሁ ማዕቀፍ የሚታይ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። አመራሩም ይህን ከግንዛቤ ውስጥ በማስገባት ይበልጥ መትጋት እንዳለባቸው አስገንዝበዋል። አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን ዕዳ ነው። ኢትዮጵያ በነበራት በርካታ ስብራቶች ውስጥ ለውጥ የተቀበለው ዕዳ ነው። እኛ ወደ ቢሮ ስንመጣ የኢትዮጵያ ጂዲፒ 58-59% ዕዳ ነው። ዕዳ መሆኑ ሳያንስ በርካታ ፕሮጀክቶች ቆሞ ተጨማሪ ሀብት ይፈልጋሉ። በአንድ በኩል ፕሮጀክቶች መጨረስ፣ በሌላ በኩል ዕዳ መቀነስ የሚባል አደገኛ ሸክምን የወደቀብን። አሁን የኢትዮጵያ ዕዳ በከፍተኛ ደረጃ ጂዲፒው ለመቀነስ ተሰርቷል ባለፉት ዓመታት። አሁንም ብዙ ስራ ይጠበቅብናል። ዕዳ ስለከፈል ምለት ህዳሴ ግን አላቆምም። ተጨማሪ በርካታ ገንዘብ አፍስሰን ህዳሴን እየጨረስን ነው። በርካታ ገንዘብ አፍስሰን የቆሙ መንገዶች እየጨረስን ያለ እነዚህ ሁለት አጣብቂኝ ችግሮች እንዳሉብን ተገንዝበን አሁንም
ወጣ ያለ ያመራር ብቃትና አቅም ክትትል ካላሳየን በቀር አንዳንዱ ስራ ተጨማሪ ችግርና እዳ እንደሚያመጣ መገንዘብ ይቻላል። በቀጣይ አቅም ያለው ተቋራጭ ወደ ስራ ከመስገባት ጀምሮ የመገጭ ግድብን በቅርብ ጊዜ ውስጥ በማጠናቀቅ ህዝብን ተጠቃሚ ማድረግ የሚያስችሉ ስራዎች እንዲከናወኑ አስገንዝበው መንግስትም የሚጠበቅበትን ድጋፍ እንደሚያደርግ አረጋግጠዋል። መንግስት የግድቡ ግንባታ ፕሮጀክትን በጥብቅ እንደሚከታተልም አረጋግጠዋል። አሁን መገጭን በሚመለከት ያለው አቅጣጫ በጥቂት አመታት ውስጥ ግድቡን ገድበን የውሃ ችግር ለመፍታት የሚያስችል ብቃት እንድንፈጥር በኢንጂነር አይሻ በኩል በሚቀጥሉት ሳምንታት ኮንትራቱን የመሰረዝ ለአዲስ ኮንትራት ውል መፈረም፣ ስራውን በአዲስ መልክ ማስጀመር፣ ክትትል ማጠናከር እና ውጤቱን በየጊዜው እየለኩ ክፍተት ሲኖር እየሞሉ መሄድ በአንቺ በኩል ቢሰራ፣ ከዚህ አንጻር የሚያስፈልጉ የሪሶርስ ጉዳዮች ገንዘብ ሚኒስቴር ከእኛ ጋር እየተመካከረ ድጋፍ ያደርጋል። ይህን በማድረግ ለጎንደር ህዝብ ለመስራት ፍላጎት እንዳለን ለመስራት ለመቀየር ችግሩ ለመፍታት ፍላጎት እንዳለን በተጨባጭ ማሳየት አለብን። በባዶ ተስፋ በባዶ ቃል አይሆን፣ በተጨባጭ ችግሩ ልንፈታ የምንወስዳቸውን እርምጃ መሬት ላይ ማየት አለብን። የውሃና ኤነርጂ ሚኒስትሩ ከአማራ ክልል መንግስት ጋር በመተባበር የጥልቅ መጠጥ ውሃ ፕሮጀክቶችን በአጭር ጊዜ ውስጥ በማጠናቀቅ አገልግሎት እንደሚያስጀምር ነው ጠቅላይ ሚኒስትሩ ማብራሪያ የሰጡት። በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም አግሬሲቭ ኢንተርቬንሽን በማድረግ ቢያንስ የተቆፈሩ ውሃዎች ፓይፕ ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። እናንተ ለህዝብ አድርሳችሁ ያቺን ውሃ ህዝብ እየጠጣ፣ በሌላ በኩል ደግሞ ስራ ጀምረናል። ይሄ ተስፋ ያጭራል። እኔም በቅርብ ክትትል አድርጋለሁ በሁለቱም ስራዎች። በተመሳሳይ ያዘዘው ጎንደር አስፋልት መንገድ ፕሮጀክት ላይ የሚታዩ ችግሮች ተቀርፈው በአስቸኳይ እንዲጠናቀቅ አቅጣጫ ተቀምጠዋል። ለፕሮጀክቶቹ መጠናቀቅ ህብረተሰቡ ከመንግስት ጎን በመቆም የሚጠበቅበትን ድጋፍ ማድረግ እንዳለበትም ጠቅላይ ሚኒስትሩ ጥሪ አቅርበዋል።